كما خرجتي لنا هنا شوي جسي بدأوا بسماء السماء لو كان نقدر كده هنا لنا في أساكابي أبني خوص طبيت يمي كي يبت كيما يستنى كان ميستن بك نقدر نوشي لاتش بتحوت من دنو تلو نسلات ببرانا يتزهر لاتشو برانا ميبالو نقدر كتوي الروس طبيت هو أبطشة كم سبنا بدن دهر هي እንደቀር ስታደርጎ የሚቀመጥ ነው አሁን በዚህ ሰዓት የሚሰበሰባቸው አይደለም ወጣቶች እኛ እድሜያቸው በሰላሳ ዓመታቸው ነው ይሄ ነው ማሰብ እድሜያቸው ናት በእርግጥ ግን በጣም ወጣት ልጆች ናቸው እና ይህን እየሰሩ ያሉት መጀመሪያ ቤተሰብ ማን የሚያቀደኛ ደ የሚባልቀት ውስጥ ጊዜ ነገር ኖሮ አለማወቃችን የአባቶቻችን ደግሞ ትውፊት ታሪክ ያንዳንዷን ነገር ይዘው ወደሚቀጥለው ትውልድ ለማሸጋገር እየሰሩ ያሉ ናቸው እና እጅግ በጣም የሚያስደስተው በተለያየ መንገድ ተስፋ የሚያስቆርጡ የሚያስጨንቁ ወደፊት እንደው እንዴት ነው የምንልባቸው ነገሮች ስንሰማ እንደምንጨነቀው እንደዚህ አይነት ነገር ስናይ ደግሞ አሁን ማሳችን የሚረካ በጣም የምንደሰተው እና ዛሬ ተገኘ ነው የሚያደርገን ዘገች አድርጋለ እሱን በተመለከተ ለዛ ዝግጅት በተዘጋጀው ፕሮግራም ላይ ነው እና እናንተም በሚቀጥለው እንግዲህ ዋና ዝግጅት ሲዘጋጅ ነግራችኋለሁ መንታችሁ ምትጎበኙ ጋብዛችኋለሁ ከዛ በፊት አዲስ አበባ ውስጥ ያላችሁ መንታችሁ ምትጎበኙ በአካል ጠይቃችሁ ሌሎችም ፕሮግራሞች አሳያችኋለሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ።